በዚህ መንገድ የተነሳ የምናመርተውን ምርት ወደ ገበያ ወስደን መሸጥ አንችልም ነበር። በተለይ አካባቢያችን በሙዝ ምርት ቢታወቅም ምርቱን ወደ ገበያ ወጥቶ ለመሸጥ ግን ተቸግረን ነበር። እናቶች በጊዜ ሄደው መውለድ አይችሉም ነበር። ህፃናትም ቢሆኑ ለህመማቸው ህክምና በጊዜ ማግኘት አዳጋች ነበር። ቀዶት ገና የተደረገላቸው ህሙማን በቀላሉ ወደ አካባቢያቸውም መመለስ አይችሉም ነበር። ስለዚህ የዚህ መንገድ ግንባታ ለኛ ከፍተኛ ጠቀሜታ አለው። እስካሁን ድረስ ክረምት በጭቃ በጋ በአዋራ በህዝቡ ላይ ይሄ ነው የሚባል ችግር ነገር ነው ችግር ነው ያለው እና ስራው እንዲፋጠን ህብረተሰቡ ጸጥታውን ለማስከበር መንገዱ ደግሞ እንትን ሲል የሚፈለገውን በሙሉ ህዝቡ ለማድረግ ቁርጠኛ ነው። በቃ እውነትም አይመስለንም ተኝተን ስንነሳ፣ ምክንያቱም እድሜያችን እዚሁን የጨረስ ነው። በእግር ስንሄድ መኪኖች ሲያልቁ ነገሮች ሁሉ ውልቅልቁ ሲወጣ ልማት አስፈልግም ሲባል ዛሬ ልማትን በአይናችን አይተናል። ለዚህ በጣም ደስ ብሎኛል። ሁላችንም ተቸግረንበታል እና ህብረተሰቡ ልነግር እንደፈለኩት ህብረተሰቡ 100% የሚጠቀው የምንጠየቀውን ማንኛውንም አይነት ተሳትፎ ኢኮኖሚካሊ በኢኮኖሚ በእውቀት በጉልበት እና ይህም መንገድ ለማሳለጥ እና በመንግስት በተዘጋጀው እስኬጁል አልቆ ስራ ላይ እንዲውል ለሚደረገው ጥረት የምንጠየቀው ማንኛውም ትብብር እኔም ህዝቡም ሁላችንም እናደርጋለን ብዬ አስባል። የአምቦ ህዝብ የጠመው ትላንትና ሲጮ የነበረው ሲከራከር የነበረው ለመንገድ ነበር። አሁን የአምቦ ህዝብ ጥያቄ ተመልሷል። ስለዚህ አሁን ህዝቡ ማንኛውም ነገር ለማድረግ ወደ ላይልም ከመንግስት ጎን ነው፣ ከሚሰራው ሰራተኞችም ጎን ሆኖ ይሳተፋል ብዬ ገብታል። እንደ ህዝብ እንደ አገር ነዋሪ ባለን አቅም በጎን ሆነ ልማቱ እንድሰፋልና የበለጠውን ደግሞ ወደፊት ሰራተኞች ሁሉ በሞራል እንቀሳቀሱ ከጎናቸው እንሆናለን የሚል ሀሳብ አለች። በጌዲዮ ህዝብ ባህል፣ ቋንቋና ታሪክ ላይ ያተኮረ አውደ ጥናት በዲላ ከተማ ተካሄደ። አውደ ጥናቱ የጌዲዮ ብሔር የዘመን መለወጫ ደራሮ በዓልን ምክንያት በማድረግ የተዘጋጀ ሲሆን በዓሉ በየዓመቱ በብሔሩ የዘመን አቆጣጠር መሰረት ከታህሳስ ወር የመጨረሻዎቹ ቀናት ጀምሮ ይከበራል። ቀኑ ከአዲስ ዓመት ባለፈም ህዝቡ ለፈጣሪው ምስጋና የሚያቀርብበት ዕለት ነው። ዛሬ በተካሄደው አውደ ጥናት ላይ በብሔሩ በባህላዊና ታሪካዊ እሴቶች ዙሪያ የተደረጉ ጥናታዊ ጽሑፎች ቀርበዋል። በምክትል ርዕሰ መስተዳድር ማዕረግ የደቡብ ክልል ባህል ቱሪዝምና ስፖርት ቢሮ ኃላፊ አቶ ኃይለማርያም ተስፋዬ ከብሔሩ እሴቶች መካከል አንዱ የሆነው ባህላዊ የአስተዳደር ስርዓቱ ለዘመናዊው የዲሞክራሲ ስርዓት መሰረት መሆኑን ተናግረዋል። ገዶ ብሔረሰብ የራሱ የገዳ ስርዓት ያለው ነው። የራሱ የገዳ ስርዓት ዲሞክራሲያዊ ነው። ዲሞክራሲያዊ ነው ስንል ከበለጸጉ ሀገራት የምርጫ ውድድር ጋር የሚመሳሰል ነው። ብልባላና ሊላና የሚባል ጎሳ በየስምንት ዓመቱ ስልጣን በሰላማዊ መንገድ ሽግግር የሚያደርጉበት ስርዓት ነው። ከዛ ባሻገር ከፍተኛ ችግር በሚደርስበት ጊዜ በፋጬ በሚባል ስርዓት፣ ጎንደሮ በሚባል ስርዓት አውግዞ ከዛ በኋላ ያለው ማህበረሰብ ሰላማዊ ህይወት እንዲኖር የሚያደርግ ቱባ ባህል ያለው ብሔረሰብ ነው። ቀኑ የፊታችን የካቲት 11 የሚከበር ሲሆን በበዓሉ አንድነትን በማጠናከር ለህዝቡ ኑሮ መሻሻል ጠቃሚ በሆኑ ጉዳዮች ላይ በጋራ መስራት እንደሚያስፈልግም አቶ ኃይለማርያም ተናግረዋል። ደራሮ በዓል ስናከብር አንድነታችን ለማጠናከር በጋራ ህዝቡን ለመለወጥ ቃል የምንገባበት መሆን መቻል አለበት። አንድነት ለልማት መሆን አለበት። አንድነት የአካባቢውን ልማት ለማረጋገጥ መሆን መቻል አለበት። አንድነት ያጠፋን ለመውቀስ መሆን መቻል አለበት። አንድነት ሌቦችን ለመታገል መሆን መቻል አለበት። ስለዚህ አንድነትን አጠናክሮ በህዝቡ ውስጥ ያሉ ድህነትን ለመቅረፍ ሁላችንም የምንረባረብበት ቃል የምንገባበት መሆን መቻል አለበት።